አሁን ሁለቱን ማነጻጸር ይቻል ይሆናል። የትግራይ ሰራዊት ዝራው ስለታጠረ የገቢ ምንጭ የለም ኢምፖርትና ኤክስፖርት የለም ሁለተኛ ደግሞ አምና በነበረው ጦርነት የደረሰበት ግፍ አለ ይሄ መነሻ አድርጎ ለህም ቁጭትም አለው የተከፋ ሰው ምን ጊዜም ማሸነፍ የሚችለው ወይም ደግሞ ነጻነቱን ሊያገኝ የሚችለው በሰላማዊ መንገድ ካልሆነ በውጊያ ነው ሁሉም ተዋጊ ኃይሎች አሸናፊ አይሆንም ግን ፍታዊ ጦርነትን ያዙ ወይም ፍታዊ ውጊያን ያዙ ፍታዊ ነው ብለው ያዙትን ግን የህዝብ ድጋፍም ያገኛሉ አሸናፊም ይሆናሉ።